በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘለዓለም ሥላሴ ይትባረክ እግዚአብሔር አቡሁ ለእግዚእነ ኢየሱስ ክርስቶስ ዘወለደነ በብዝሃ ምሕረቱ። የተከበሩ አባታችን መልአከ ኃይል ቀሲስ ዳዊት የደብረ ኃይል ቅዱስ ራጉኤል ካቴድራል አስተዳዳሪ፣ የተከበራችሁ ካህናት፣ የተወደዳችሁ የእግዚአብሔር ቤተሰቦች ምእመናን፣ እንደምን ሰነበታችሁ? እንደምን አደራችሁ? እግዚአብሔር አምላካችን በቸርነቱ ሳምንቱን ጠብቆ ለዚህ ዕለት ለዚህ ሰዓት ስላደረሰን በዚህ ቅዱስ ስፍራ ስለሰበሰበን በጸሎተ ቅዳሴው ስለባረከን ቅዱስ ስሙ የተመሰገነ ይሁን። እግዚአብሔር አምላካችን መንፈስ ቅዱስ በዚህ ሰዓት በመካከላችን ተገኝቶ እንዲያስተምረን ምስጢሩን እንዲገልጽልን ቅዱስ ፈቃዱ ይሁንልን። አማን አማን እብለክሙ እመ ኢወድቀት ህጠተ ስርናይ ውስተ ምድር ወኢሞተት ባህቲታ ትነብር እመሰ ሞተት ብዙሃ ፍሬ ትፈሪ። እውነት እውነት እላችኋለሁ የስንዴ ቅንጣት በምድር ውስጥ በእርሻ ውስጥ ተዘርታ ካልፈረሰች ካልበሰበሰች በስተቀር ብቻዋን ትኖራለች። በምድር ላይ ተዘርታ ከፈረሰች ከበሰበሰች ግን ብዙ ፍሬ ታፈራለች። ይህንን ቃል የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ይህንን ቃል ደግሞ የጻፈልን ሐዋርያው ወንጌላዊ ቅዱስ ዮሐንስ ነው። በዮሐንስ ወንጌል በምዕራፍ 12 ቁጥር 24 ላይ የምናገኘው ኃይለ ንባብ ነው። ዮሐንስ ወንጌል ምዕራፍ 12 ቁጥር 24 እውነት እውነት እላችኋለሁ የስንዴ ቅንጣት በምድር ውስጥ በእርሻ ውስጥ ተዘርታ ካልፈረሰች ካልበሰበሰች በስተቀር ብቻዋን ትኖራለች። በመሬት ላይ ተዘርታ ከፈረሰች ከበሰበሰች ግን ብዙ ፍሬ ታፈራለች ይላል እግዚአብሔር አምላካችን። ስለዚህ ቃሉ ቅዱስ ስሙ የተመሰገነ ይሁን። ወደዚህ ወደ ወንጌሉ ወደ ርዕሱ ከመሄዳችን በፊት ቅድም በጸሎተ ቅዳሴው መካከል በዲያቆኑ የተሰበከውን የመዝሙረ ዳዊት ክፍል ሐሳቡን ብቻ ገልጸን እናልፋለን። ቅድም የተሰበከልን ምስባክ ሐወጽካ ለምድር ወአሮይካ ወአብዛሕኮ ለብዕላ ፈለገ እግዚአብሔር ምሉእ ማያተ። ይህ ቃል የሚገኘው በመዝሙረ ዳዊት መዝሙር 64 ቁጥር 9 ላይ የሚገኝ ኃይለ ቃል ነው። ሐወጽካ ለምድር ወአሮይካ ምድርን ጎበኛሃት በዝናም በበረከት በብልጽግና አጠጣሃት። ወአብዛሕኮ ለብዕላ ዝናቡን በረከቱን ስላጠጣሃት ብልጽግናዋ በረከቷ በዛ። ፈለገ እግዚአብሔር ምሉእ ማያተ የእግዚአብሔር ወንዝ ውሃ የተሞላ ነው የሚል ነው ነጠላ ትርጉሙ። ሰፋ ያለ ምስጢር ያለው ነው። ምናልባት ይህን ሌላ ጊዜ እንማራለን። ግን ምድር የተባለችው የምእመናን የክርስቲያኖች ነፍስ የክርስቲያኖች ሰውነት ነች። የክርስቲያኖች ሰውነት የምእመናን ሰውነት ምድር በምድር የተመሰለችው የምእመናን ሰውነት የምእመናንን ሰውነት አሮይካ አጠጣሃት ቅዱስ ደምህን አጠጣሃት ቅዱስ ቅዱስ ስምህን ሰጥተህ አጠጣሃት። ወአብዛሕኮ ለብዕላ በጥምቀት በቅዱስ ስጋው በክቡር ደሙ ስለዋጀሃት
ብልጽግናዋ በረከተ ነፍሷ የነፍስ ጸጋዋ በዛላት፣ ልጅነት በዛላት፣ ገቢረ ተአምራት በዛላት። ፈለገ እግዚአብሔር ምሉ ማያተ የእግዚአብሔር ወንዝ ወንጌል ሃይማኖትን ሕገጋትን የተሞላ ነው። የእግዚአብሔር ወንዝ የተባለችው ወንጌል ነች። የእግዚአብሔር ወንዝ ወንጌል ምሉ ማያተ ምግባርን ሃይማኖትን የምትሰብክ የምታስተምር በረከትን የምታሰጥ ልጅነትን የምታሰጥ ነች። የሥላሴ ልጅነትን የምታሰጥ ነች። ፈለገ እግዚአብሔር ምሉ ማያተ የእግዚአብሔር ወንዝ የተባለችው ሌላዋ ቤተ ክርስቲያን ነች። ቤተ ክርስቲያን የእግዚአብሔር ወንዝ ትባላለች። በዚህ በእግዚአብሔር ወንዝ ምን የተባለ ነው ተባለ? ውሃን የተሞላች ነች። የእግዚአብሔር ወንዝ ቤተ ክርስቲያን፣ በቤተ ክርስቲያን ውስጥ ሥጋው አለ፣ ደሙ አለ፣ ትምህርት አለ፣ ገቢረ ተአምራት አለ፣ በረከተ ሥጋ በረከተ ነፍስ አለ፣ ጸጋ ሥጋ ጸጋ ነፍስ አለ ብሎ ነቢዩ ዳዊት ቀደም አድርጎ በብሉይ ኪዳን የተናገረውን ነው ቅድም በዲያቆኑ የተሰበከልን። ይሄን አይተን እንግዲህ ወደ ተነሳንበት ርዕስ እንመለሳለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ሊሰቀል በደረሰበት ጊዜ በዕለተ ረቡዕ በሕማማት በዕለተ ረቡዕ ያስተማረው ትምህርት ነው። ቅድም ያነሳ ነው ጥቅስ፣ እውነት እውነት እላችኋለሁ የስንዴ ቅንጣት በምድር ውስጥ በምድር ላይ በእርሻ ውስጥ ተዘርታ እንድትፈርስ እንድትበሰብስ ካልተደረገ ብቻዋን ትኖራለች። በምድር ውስጥ ተዘርታ እንድትፈርስ እንድትበሰብስ ከተደረገ ግን ብዙ ፍሬ ታፈራለች። በመጀመሪያው ትርጓሜ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን የተናገረው ስለ ራሱ ነው። ስለ ማን ነው የተናገረው? ስለ ራሱ ነው የተናገረው። ራሱን በስንዴ ቅንጣት መስሎ እኔ ካልሞትኩ፣ እኔ በመሬት ውስጥ በመቃብር ውስጥ ካላደርኩኝ፣ ወደ መቃብር ካልገባሁ፣ እኔ ካልሞትኩኝ ድኅነተ ዓለም አይደረግም፣ ድኅነተ ዓለም አይገኝም፣ የሰው ልጅ ሊድን አይችልም። ነገር ግን እኔ ከሞትኩ በመቃብር ውስጥ ካደርኩ እና ከተነሳሁ ብዙ ፍሬ ትፈሪ እኔ በእኔ ሞት በእኔ ትንሣኤ የሰው ልጅ ድኅነት ይደረጋል፣ የሰው ልጅ ድኅነት ይፈጸማል፣ ቤተ ክርስቲያን ታፈራለች፣ ምእመናን ያፈራሉ፣ ወንጌል ታፈራለች ብሎ ስለ ራሱ ሞት አስቀድሞ የተናገረው ነበረ። ራሱን በስንዴ ቅንጣት መስሎ እውነት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ከቅድስት ድንግል ማርያም በለበሰው ሥጋ መከራ መስቀልን ተቀብሎ ባይሞትና ባይነሳ ኖሮ የሰው ልጅ በፍዳ ውስጥ የሰው ልጅ በገሃነም ውስጥ በሲኦል ውስጥ ለዘላለም ይኖር ነበረ። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም ከመምጣቱ አስቀድሞ ከልደተ ክርስቶስ በፊት የነበሩት ሰዎች በተለይም የእስራኤል ሕዝብ ምንም ያህል መሥዋዕት ለእግዚአብሔር ቢያቀርቡ፣ ምንም ካህናቱ በቅድስና ሆነው የዕጣን መሥዋዕት ቢያቀርቡ፣ በጉን፣ ፍየሉን፣ ከብቱን እያረዱ ለእግዚአብሔር መሥዋዕት ቢያቀርቡ፣ ምንም እንደነ ሙሴ እንደነ ዳንኤል ያሉ እንደነ እዝራ ያሉ 40 ቀን 40 ሌሊት እየጾሙ ወደ እግዚአብሔር ቢያለቅሱ በእስራኤል ላይ የታዘዘውን የሥጋ መከራ ጊዜያዊ መከራ ለማስወገድ ቻሉ እንጂ የሰውን ዘር የሰውን ልጅ ከሲኦል ማውጣት ከዲያብሎስ ባርነት ነፃ ማውጣት አልቻሉም ነበር። ሰው የሚያቀርበው መሥዋዕት የሰውን ድኅነት ሊያስገኝ አልቻለም ነበረ። በአዳም ምክንያት ወደዚህ ዓለም የገባው ኃጢአት
የሰው ካሳ የሰው ደም ወይም ደግሞ ካሳ መከፈል ነበረበት። የሰው ደም በዚህ ዓለም ቢፈስ ደግሞ ሰውን ነፃ ሊያወጣው አይችልም ነበረ። በዚህ ምክንያት የእግዚአብሔር ልጅ የእግዚአብሔር አብ የባህሪ ልጅ የሆነው እግዚአብሔር ወልድ ወደ እመቤታችን ወደ ቅድስት ድንግል ማርያም መጥቶ ሥጋን ለብሶ በሰው ሁሉ ፋንታ በሰው ሁሉ ምትክ ቤዛ መሆን ነበረበት። ቤዛ ማለት አንዱ ስለ ሌላው መሞት ማለት ነው። ቤዛ ማለት ምን ማለት ነው? አንዱ ስለ ሌላው ሰው መሞት ማለት ነው። ምትክ መሆን ማለት ነው። ምትክ ሆኖ መሰጠት ማለት ነው። ነቢያት ቤዛ ሊሆኑ አልቻሉም ነበረ። የአባቶች አለቆች ቤዛ መሆን አልቻሉም ነበረ። የፍጡር ደም የሰው ደም ዓለምን ነፃ ማውጣት ስለማይችል፣ ስለዚህ ከዘላለም ጀምሮ በማይታወቅ ዘመን በማይታወቅ ቅድምና የነበረው እግዚአብሔር ወልድ በእመቤታችን በቅድስት ድንግል ማርያም ማኅፀን አድሮ ሥጋን በመልበስ መለኮቱን ከኛ ከተዋረደ ሥጋችን ጋር በማዋሃድ ከኛ ከተዋረደው ሥጋ ጋር በማዋሃድ በመስቀል ላይ ተሰቀለ፣ ሞተ፣ ተቀበረ፣ በሦስተኛው ቀን ከሞት ተነሳ። በዚህ ምክንያት ልክ ቅድም እሱ ራሱ እንዳለው የስንዴ ቅንጣት በመሬት ውስጥ መጀመሪያ ትዘራለች። ስትዘራ በመሬት ውስጥ ከእርጥበቱና ከሙቀቱ ጋር ተዋህዳ ትፈርሳለች፣ ትበሰብሳለች። እንደገና በቅላ ብዙ ፍሬ አፍርታ ትነሳለች። አንዷ ቅንጣት ባለ 30 ቅንጣት፣ ባለ 60 ቅንጣት፣ ባለ 100 ቅንጣት ሁና ትነሳለች። ልክ እንደዚህ ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ እሱ መለኮትና ሥጋውን አዋህዶ አንድ እሱ በመሞቱ በመቀበሩና በመነሳቱ ለአእላፍ ክርስቲያኖች በቢሊዮን ለሚቆጠሩ ክርስቲያኖች ድህነት ሆነ። በስሙ ለሚያምኑ ሁሉ በአብ በወልድ በመንፈስ ቅዱስም ተጠምቀው የሥላሴን ልጅነት ማግኘት ለሚፈልጉ ሁሉ መድኃኒት ሆነ። አንዱ እሱ ብዙዎችን አፈራ። በሞቱ ምን አደረገ? ብዙዎችን አፈራ። የስንዴ ቅንጣት ብሎ ጌታችን መስሎ ያስተማረን አንደኛው ትርጓሜ ይሄ ነው። ሁለተኛው ትርጓሜ እርሻ የተባለው አባቶቻችን እንደተረጎሙት ገራይተ ወንጌል፣ የወንጌል እርሻ። ወንጌል በምን ትመሰላለች? በእርሻ ትመሰላለች። በዚህ በወንጌል እርሻነት ውስጥ ወንጌል ካልተሰበከች፣ ወንጌል ለሕዝቡ እንድትታወቅ እንድትገለጥ ካልተደረገች በስተቀር ሰው ሊድን አይችልም። በኦሪት ሕግ ብቻ ሰው ሊድን አይችልም። ስለዚህ ገራይተ ወንጌል ወይም ደግሞ ወንጌል ማፍራት አለባት። ቅንጣቷ ወንጌል ነች። በዚህ በወንጌል ውስጥ ብዙ ሕገጋት አሉ፣ የእግዚአብሔር ሕገጋት አሉ። በእነዚህ ሕገጋት ሰው ሲጸና፣ የወንጌልን ሕገጋት ሲፈጽም ፍሬ ማፍራት ይችላል ብሎ ወንጌልን በእርሻ መስሎ ጌታ የተናገረው ሁለተኛው ትርጓሜ ነበረ። ሦስተኛው ትርጓሜ ደግሞ ገራይተ መስቀል ብለው ተርጉመውታል። የስንዴ ቅንጣት የተባለው ደግሞ የክርስቲያኖች ሰውነት ነው። የክርስቲያኖች ምንድን ነው? የክርስቲያኖች ሰውነት ነው። የስንዴ ቅንጣት ምንድን ነው? የክርስቲያኖች ሰውነት ነው። እርሻ ምድር የተባለው ደግሞ መስቀል። መስቀል ማለት ምን ማለት ነው? ስለ መስቀል ትርጓሜ በየዓመቱ እንማራለን። መስቀል ማለት ምን ማለት ነው? መስቀል ሲባል ምንድን ነው በአይምሯችሁ የሚመጣው? መስቀል ሲባል መስቀል ባለ ሁለት ትርጉም ነው። አንደኛው መስቀል ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት እንጨት ነው። ከዛን ዘመን ጀምሮ
በተለያየ ምልክት በእንጨት በብረት በወርቅ በብር እየተሰራ የሃይማኖታችን መለያ አርማ ሆኖ የምንጠቀምበት መስቀል ይባላል እሱ። እዚህ ግን አሁን የምንናገረው መስቀል ሌላ ነው። ሁለተኛው ዋናው ትርጉም ነው። መስቀል ማለት ምን ማለት ነው? መከራ ማለት ነው። መስቀል ምንድን ነው? መከራ ማለት ነው። መስቀል መከራ ማለት ነው። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በማርቆስ ወንጌል በምዕራፍ 8 ከቁጥር 34 ጀምሮ ስታነቡ መስቀሉን ተሸክሞ የማይከተለኝ ሰው የኔ ደቀ መዝሙር ሊሆን አይችልም። መስቀል ተሸክማችሁ ተከተሉኝ ማለት ምን ማለት ነው? የወርቅ የብር የእንጨቱ መስቀል ብቻ ነው እንዴ? አይደለም። መከራውን ነው፣ ፈተናውን ነው፣ በሃይማኖት ምክንያት የሚመጣውን መከራ። በክርስቶስ ስም ስላመንን፣ በክርስቶስ ስም ስለተጠራን፣ የእግዚአብሔር ልጆች ስለሆንን ሌላ ምንም ጥፋት ሳናጠፋ፣ ሳንሰርቅ፣ ሳንቀማ ቅድስናን፣ ንጽህናን፣ ትህትናን፣ ፍቅርን ይዘን እርስ በርሳችን ተከባብረን እርስ በርሳችን ተዋደን ሌላውን አክብረን በሕግ በስርዓት ጸንተን ስለኖርን ዓለም ምን ያደርገናል? ክርስቲያኖች ምን ያደርጋቸዋል? ዓለም ይወዳቸዋል እንዴ? ክርስቲያኖችን ዓለም ክርስቲያኖችን አይወድም። ዓለም ክርስቲያኖችን ይጠላል። ምን ስላደረጉ? ሌቦች ስለሆኑ ነው? አመንዝራዎች ስለሆኑ ነው? ሕግን ስለሚያፈርሱ ነው? አይደለም። በክርስቶስ ስም ስለተጠሩ፣ በክርስቶስ ስም ስላመኑ፣ በክርስቶስ ስም ክርስቲያን ተብለው ስለተጠሩ፣ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው ብለው ስላመኑ መከራ ይቀበላሉ። ይሄ መከራውን ጌታ ምን አለው? እርሻ። ስለዚህ የክርስቲያኖች ሰውነት ልክ እንደ ስንዴው፣ ስንዴው የስንዴው ቅንጣት ምን ሲሆን ነው የሚያፈራው? ቋጥረን በጥሩ ዕቃ ውስጥ ከድነን ስናስቀምጠው ነው የሚያፈራው ወይስ በመሬት ላይ ሲዘራ ነው የሚያፈራው? ሲዘራ ነው የሚያፈራው። ጌታ ይህን ምሳሌ ነው የነገረን። እናንተም ሳትሰቀቁ በመስቀል ላይ በመከራ እርሻ ላይ በመከራ መስቀል ላይ ሰውነታችሁን ጣሉት፣ ዝሩት፣ የዛን ጊዜ ታፈራላችሁ አለ። የዛን ጊዜ ታፈራላችሁ። ስለዚህ እንድናፈራ በምን ውስጥ ማለፍ አለብን ማለት ነው? በመከራ ውስጥ ማለፍ አለበት። ጌታችን መድኃኒታችን ኢየሱስ ክርስቶስ ክርስቲያኖችን አባብሎ አይደለም ወደ ክርስትና ወደ ሃይማኖት ያመጣቸው፣ አባብሎ ደልሎ አታሎ አይደለም። አይዟችሁ፣ ሃይማኖት የሚመች ነው፣ ወንጌል የሚመች ነው። ክርስቲያን ብትሆኑ ሀብታም ትሆናላችሁ። መኪና ቤት ይኖራችኋል። ተመችቷችሁ ተደላድላችሁ ተቀማጥላችሁ ትኖራላችሁ ብሎ አልጠራም። ጌታ አልጠራም። ወደ ክርስትና ሲጠራን ምንድነው ያለን? በዓለም ስትኖሩ መከራ አለባችሁ። አሁንም በዚህ እንደሰማነው የስንዴ ቅንጣት በመሬት ውስጥ ተዘርታ ካልፈረሰች ካልበሰበሰች በስተቀር ብቻዋን ትኖራለች። ተዘርታ ከፈረሰች ከበሰበሰች ግን ብዙ ፍሬ ታፈራለች አለ። በነፍሳችን እንድናፈራ የመንግሥተ ሰማያትን ፍሬ እንድናፈራ የጸጋ የክብር የበረከት ፍሬ እንድናፈራ በመከራ ውስጥ ማለፍ እንደሚያስፈልግ ግድ እንደሆነ እንደሚያስፈልግ ብቻ ሳይሆን ግዴታ እንደሆነ ነው ያስተማረው። የሚሞትበትን መከራ መከራ መስቀሉን ተሸክሞ ያልተከተለኝ ሰው የኔ አገልጋይ የኔ ደቀ መዝሙር ሊሆን አይችልም አለ። ስለዚህ የስንዴ ቅንጣት በመሬት ውስጥ ካልወደቀች ብቻዋን ትኖራለች ማለት ክርስቲያን መከራ ካልተቀበለ የጌታው
የኢየሱስ ክርስቶስ ተከታይ የመከራው ተካፋይ የክብሩ ተካፋይ ሊሆን አይችልም፣ እግዚአብሔርን ሊመስለው አይችልም ማለት ነው። ክርስቶስን ምሰሉ ይላል አይደል? ሐዋርያው ቅዱስ ጳውሎስ ሲያስተምር ክርስቶስን ምሰሉ፣ እሱም ራሱ ኑ ተከተሉኝ። ሐዋርያትን ሲጠራ ምን እያለን የጠራቸው? ኑ ተከተሉኝ። ተከተሉኝ ማለት በእግር ብቻ ይመስላችኋል? እንዲህ አይደለም። በአኗኗራችሁ፣ በሕይወታችሁ፣ በሥራችሁ እኔን ምሰሉ ነው። አንዱ እግዚአብሔርን የምንመስልበት መንገድ በቅድስና ሕይወት በመኖር ነፍሳችንን፣ ሥጋችንን፣ ደመ ነፍሳችንን ከኃጢአት ለይተን በንጽህና በቅድስና ሕይወት ውስጥ ጸንተን እንድንኖር ማለት ነው እግዚአብሔርን መምሰል ማለት። ሁለተኛው ኢየሱስ ክርስቶስን መምሰል ማለት ደግሞ እሱ በመከራ ውስጥ እንዳለፈ፣ በመከራ መስቀል ውስጥ እንዳለፈ እኛም በመከራ ውስጥ እንድናልፍ ነው። እርግጥ የመከራው አይነትና ደረጃ ይለያያል። የመከራው ምን ይለያያል? አይነቱና ደረጃው ይለያያል። እግዚአብሔር የፈቀደለት ልብ በሉ፣ እግዚአብሔር የፈቀደለት አንዳንዱ ክርስቲያን ስለ እግዚአብሔር አንገቱን ታርዶ አካሉን ተቆርጦ በመከራ ይሞታል። ይሄ እግዚአብሔር የፈቀደለት ነው። ይሄ አንደኛው መከራ ነው። ስለ እግዚአብሔር ስም ክርስቲያን ስለሆነ ብቻ ሌላ ጥፋት ሳያጠፋ በእግዚአብሔር ስም ሲሞት የሰማዕትነትን ክብር የሰማዕትነትን ዋጋ እንዲያገኝ ሲሆን የዚህ አይነት መከራ ደረጃው ከፍ ያለ ነው፣ አይነቱም የተለየ ነው። ሁሉ ሰው የሚያገኘውም አይደለም። ይሄ ሁሉ ሰውም የሚያገኘው አይደለም። እግዚአብሔር ለፈቀደላቸው ሰዎች የሚገኝ ጸጋ ነው። ይሄ ይገርማል። መከራን ቤተ ክርስቲያን ምን ትለዋለች? ጸጋ። ምክንያቱም እስመ እንበለ መከራ እይትረከብ ጸጋ፣ ጸጋ የሚገኘው በመከራ ነውና። መከራው ምን ትለዋለች ቤተ ክርስቲያን? ጸጋ። ዮሐንስ አፈወርቅ የሐዋርያው የቅዱስ ጳውሎስን የዕብራውያንን መልእክት በተረጎመበት ድርሳን በአራተኛው ድርሳን ላይ ይትባረክ እግዚአብሔር አቡሁ ለእግዚእነ ዘሰመየ ሕማማተ ወልዱ ክብረ ወስብሐተ፣ የልጁን መከራ መስቀል ክብርና ጌትነት ብሎ የጠራ እግዚአብሔር ይመስገን ይላል ሐዋርያው ማነው ቅዱስ ዮሐንስ አፈወርቅ። ጌታችንን ሕቃዌ ጸድቆን መላእክትከ ክብረ ወስብሐተ ከለልኮ ያለውን የዳዊትን መዝሙር ወስዶ የዕብራውያን ጸሐፊ ቅዱስ ጳውሎስ የጻፈውን ሲተረጉም የልጁን መከራ መስቀል እግዚአብሔር አብ ምን ብሎ ጠራው? የኢየሱስ ክርስቶስን መከራ እግዚአብሔር አብ ምን ብሎ ጠራው? ክብርና ጌትነት። አይገርምም እንዴ? ኢየሱስ ክርስቶስ ስለተቸነከረ፣ ስለተገረፈ፣ ምራቅ ስለተተፋበት፣ መሬት ለመሬት ስለተጎተተ፣ በወንበዴዎች መሃል ራቁቱን ስለተሰቀለ ይሄ ምን ተብሎ ተጠራ? በምን አስጌጥከው አለ? ክብርና ጌትነትን ሸለምከው። መከራ ምን ተባለ ማለት ነው? በዚህ አይነት ክብርና ጌትነት የክርስቲያኖች መከራ ክብርና ጌትነት ነው። ምክንያቱም የጌታቸው የኢየሱስ ክርስቶስ መከራ መስቀል ክብርና ጌትነት ተብሏል ለጌታችን ለኢየሱስ ክርስቶስ። ክርስቲያኖች በእግዚአብሔር ስም የሚቀበሉት መከራ ተቆርጠው ሲሞቱ፣ ዓይናቸው በፍላት ሲወጣ፣ በስለት ተቆርጠው ሲሞቱ፣ ይሄ ምን ይባላል? በቤተ ክርስቲያን ጸጋ ክብርና ጌትነት ይባላል። ለዚህ ነው ጥበበኛው ሰሎሞን መጽሐፈ ጥበብ በተባለው በጥበብ መጽሐፉ በምዕራፍ 12 ላይ ምን ይላል? አንተን ማወቅ ክብር ነው ይላል። እግዚአብሔር ማወቅ ምንድን ነው? እግዚአብሔር ማወቅ ምንድን ነው? ክብር ነው። እግዚአብሔር ማወቅ ክብር ነው። ወንድሞች እህቶች፣ ማወቅ ብቻ ግን አይደለም፣ አውቆ መኖር እግዚአብሔርን አውቆ መኖር ክብር ነው።
በክርስቶስ ስም የሚቀበሉት መከራ ክብር ነው፣ ውርደት አይደለም። ስለዚህ አንደኛው የመከራ አይነት ይሄ ነው። በእግዚአብሔር ስላመኑ በክርስቶስ ስም ስለተጠሩ መከራ ተቀብሎ መሞት። ሁለተኛው የመከራ አይነት ደግሞ ይሄ ሳይሆን በዓለም ላይ ተቀምጦ ሚስት አግብቶ ባል አግብቶ ልጅ ወልዶ ቤት ሰርቶ እየኖሩ ዕለት ዕለት ከዲያብሎስ ጋር የሚደረገው ትግል ነው መከራ የተባለ። ሥጋ ፈቃደ ሥጋ ብሉ ብሉ፣ ጠጡ፣ ተኙ፣ አንቀላፉ፣ የነፍስ ፈቃድ ደግሞ የለም፣ ጹሙ፣ ጹም፣ ስገድ፣ ቁመህ ጸልይ። ይሄን ተጋድሎ ማሸነፍ መከራ ነው፣ ፈተና ነው። ሥጋ ቆጥብ፣ አስቀምጥ፣ በሳጥን ውስጥ ቆልፍ፣ በባንክ ውስጥ አስቀምጥ ይላል። ሰይጣንም ይሄን ያግዛል። የነፍስ ፈቃድ ደግሞ ምጽዋት ስጥ፣ ለድሃ ስጥ፣ በትን፣ ለቤተ እግዚአብሔር እርዳ ይላል። ይሄን ታግሎ ማሸነፍ መከራ ነው። ይህን ታግሎ ማሸነፍ መከራ ነው። ስለዚህ ሁለተኛው መከራ የተባለው በዓለም እየኖሩ የሥጋን ፈቃድ አሸንፎ ለፈቃደ ነፍስ ማስገዛት፣ ፈቃደ ነፍስን ለፈቃደ ልቡና ለፈቃደ እግዚአብሔር ማስገዛት። በዚህ ፈቃደ ሥጋ ለፈቃደ ነፍስ፣ ፈቃደ ነፍስን ለፈቃደ እግዚአብሔር ለማስገዛት በሚደረገው ትንቅንቅ ውስጥ መከራ አለ። በመጾም በመስገድ በመቆም በመመጽወት አንዱ ሲሰድበው በትዕግስት በማለፍ የሥጋ ፈቃድ መልሰህ ተሳደብ፣ መልሰህ ተደባደብ ብሎ ከውስጥ በደመ ነፍስ ሲገፋፋ፣ አይ ፈጣሪ እኮ የሚሰድቧችሁን መርቁ አለ እንጂ ተሳደቡ አላለም ብሎ መታገስ ማሳለፍ፣ ይሄ መከራ ነው። እንደ መከራ ይቆጠራል። መጋደል ነው፣ ተጋድሎ ነው ይሄ በራሱ። ስለዚህ ጌታ ምን አለ? የስንዴ ቅንጣት በመሬት ውስጥ ተዘርታ ካልፈረሰች ካልበሰበሰች ብቻዋን ትኖራለች። ክርስቲያን መከራ ካልተቀበለ ባዶውን ይኖራል። ከጸጋ የተራቆተን ነው፣ ከበረከት የተለየ ነው። በትልቁ በሰማዕትነት መከራም ይሁን በዚህ ዓለም ውስጥ ባለው ሰይጣን በሚያመጣው ፈቃደ ሥጋ በሚያመጣው ዓለም በሚያቀርብልን ማባበያም ይሁን ታግሎ ማሸነፍ በረከተ ሥጋ በረከተ ነፍስን ጸጋን ያሰጣል። ስለዚህ እርሻ የተባለው ምንድን ነው? መከራ፣ መከራ መስቀል፣ እርሻ። ሰውነታችን ምን ተባለ? የስንዴ ቅንጣት። የስንዴ ቅንጣት ካልፈረሰ ካልበሰበሰ ብዙ ፍሬ እንደማያፈራ ሁሉ በመከራ ውስጥ ካላለፍን በስተቀር እየበላን እየጠጣን ፈቃደ ሥጋችን የሚፈልገውን ነገር በሙሉ እያደረግን ሲሰድቡን መልሰን እየተሳደብን ቤተ ክርስቲያን ጧት ለመምጣት ብርዱን ሙቀቱን ቁመቱን ፈርተን ከተኛን ሕይወታችን ባዶ ነው። አያፈራም፣ አያፈራም። ካላፈራን ደግሞ የክርስቶስ ክብር ተካፋዮች አይደለንም። ምክንያቱም ሐዋርያ ቅዱስ ጳውሎስ ምንድን ነው የሚለን? እምከመ ንእሪ ስቃየ ንእሪ ክብረ ምስሌሁ፣ በመከራው ከመሰል ነው እግዚአብሔርን ኢየሱስ ክርስቶስን በመከራው ከመሰል ነው። በምኑ ምን መስለዋለን? በክብሩን መስለዋለን፣ በክብሩን መስለዋለን። ይሄ ሁለተኛው ሶስተኛው ትርጓሜ ነው። አራተኛ እርሻ የተባለ ሃይማኖት ነው። እርሻ የተባለ ሃይማኖት ነው። ሰው የስንዴ ቅንጣት የተባለ አሁንም ሰው ነው። ሰው በሃይማኖት ካልኖረ በስተቀር ምድራዊም ሰማያዊም ዋጋ የለውም ማለት ነው። ባዶ ነው ማለት ነው። ሃይማኖት የሌለው ሰው ከእንስሳት ተለይቶ አይታይም፣ ከአራዊት ተለይቶ አይታይም።
ግልብ በሉ፣ ሃይማኖት ምንድን ነው? ሃይማኖት በዚህ ዘመን በፋብሪካ እንደሚፈበረከው ልብስ እንደሚፈበረከው ሳሙና በጣም በስቷል። ትክክለኛው ሃይማኖት ከአባቶቻችን የተቀበልነው ሃይማኖት እንተ እምኀበ አንተ ፍጥረት ከእግዚአብሔር ጋር አብራ የነበረችው ሃይማኖት ማለት ትርጉሙ ምን ማለት ነው? ሃይማኖት ምን ይመስላችኋል? ሃይማኖት ማለት እግዚአብሔር ማለት ነው። ምክንያቱም እነዚህ ፍቅር፣ ሃይማኖት፣ እውነት የሚባሉት የእግዚአብሔር ባህሪያት ናቸው። ሌላ ነገሮች አይደሉም፣ ከእግዚአብሔር ውጭ አይደሉም። እውነት ስንል የእግዚአብሔር ባህሪ ነው። ፍቅር ስንል የእግዚአብሔር ባህሪ ነው፣ እግዚአብሔር ነው። ሃይማኖት ስንል የእግዚአብሔር ባህሪ ነው፣ እግዚአብሔር ማለታቸው። እግዚአብሔር አንድ ነው እንጂ ብዙ አይደለም። ሃይማኖትም አንድ ነው እንጂ ብዙ አይደለም። ሃይማኖት ከሰው የመጣ አይደለም። ሃይማኖት በሰው ፈቃድ የመጣ አይደለም። ከሰው የተገኘም አይደለም። ሃይማኖት የመጣው የኦሪት ሕግ ሲሰራ አይደለም። ሃይማኖት የመጣው የወንጌል ሕግ ሲሰራ አይደለም። ሃይማኖት የመጣው ጌታችን መድኃኒታችን ኢየሱስ ክርስቶስ ሲወለድ አይደለም። ሃይማኖት የመጣው ሐዋርያት ሲሰብኩ አይደለም። እግዚአብሔር የነበረበት ጊዜ ይታወቃል። እግዚአብሔር ዘላለማዊ እንደሆነ ሃይማኖትም ዘላለማዊ ነው። በኦሪት በዘመነ አበው በኦሪት በወንጌል እግዚአብሔር ሃይማኖት ምን አደረገው? ገለጸው። እኛ እንድንጠቀምበት ገለጠልን እንጂ ሃይማኖት ማለት እውነት ነው፣ የነበረ ነገር ነው። እንዲህ ስለሆነ ሃይማኖት ብዙ አይደለም። ሃይማኖት አንድ ነች። በዚች በአንዷ ኦርቶዶክሳዊ ተዋህዶ ሃይማኖት ማመን ያስፈልጋል። በዚህ ካላመኑ ድህነት ስለሌለ ማለት ነው። ሁለተኛ፣ ሌላው ትርጉም እርሻ የተባለው ምድር የተባለው ጥምቀት ነው። የስንዴ ቅንጣት የተባለው አሁንም ሰው ነው። ሰው ካልተጠመቀ በአብ በወልድ በመንፈስ ቅዱስ ስም ካልተጠመቀ ድህነት የለውም፣ ድህነት የለውም። የፈለገውን ያህል ምጽዋት ቢሰጥ የፈለገውን ያህል ቸር ደግ ሰው አንድም ኃጢአት ያልሰራ ሰው ቢሆን ካልተጠመቀ ድህነት የለውም ማለት ነው። ካልተጠመቀ ድህነት የለውም። የመጨረሻው ቅድም እንደጀመርነው እርሻ የተባለች ወንጌል ነች። እርሻ የተባለች ወንጌል ነች። በዚች በወንጌል እኛ ካልተመራን፣ በሕገ ወንጌል ጸንተን ካልኖርን በስተቀር ሌላ የምንድንበት ሌላ መንገድ የለም። የምንድንበት ሌላ ሕግ የለም። አባ ገሌን በመከተል ባህታዊ ገሌን በማዳመጥ እንትናን በመስማት ሌላውን በመከተል መዳን የለም። መዳን ያለው በወንጌል ሕግ በሃይማኖት በክርስቶስ አምኖ ተጠምቆ ነው ሰው የሚድነው። ተጠምቆ ብቻ ሳይሆን ደግሞ ሰው ስራ ሰርቶ ቅድም እንዳልነው በመከራ ውስጥ በማለፍ ነው ጽድቅ የሚገኘው። በመከራ ውስጥ በማለፍ ነው መንግሥተ ሰማያት ገነት የሚገኘው። ሌላው እርሻ የተባለ የመጨረሻው ንስሐ። እርሻ የተባለው ምንድን ነው? ንስሐ። ሰው እግዚአብሔር የሚፈልገው ኃጢአት ሳንሰራ እንድንኖር ነው የሚፈልገው። እግዚአብሔር ከኃጢአት ርቀን ንጽህን ጠብቀን እንድንኖር ነው እግዚአብሔር የሚፈልገው። ይሄ ግን ስለማይቻል እግዚአብሔር ቸር ስለሆነ ንስሐን ሰጠን። ንስሐ እርሻ። ሰው በዚህ እርሻ የሰው አካል የሰው ማንነት በዚህ የንስሐ እርሻ ውስጥ መዘራት አለበት። ራሳችንን በትህትና ዝቅ አድርገን ንስሐ መግባት አለብን። በካህኑ ፊት መቅረብ አለብን። ቅድም በሃይማኖተ አበው ሲነበብ ሰምታችኋል አደለ? ቅዱስ ጎርጎርዮስ ያለውን ወንድሜ ሆይ በሽተኛ ሰው
በዚህ ዓለም የታመመ ሰው ወደ ባለ መድኃኒት ወደ መድኃኒት አዋቂ ሲሄድ መጀመሪያ ምን ያደርገዋል ተባለ? ቅጠላቅጠሉን መራራውን ነገር ቀምሞ ይሰጠዋል። ኮሶ ይጣፍጣል እንዴ? አይጣፍጥም። ሌሎች ብዙ የሚመሩ መድኃኒቶች አሉ። ያን መራራውን መድኃኒት ይጠጣዋል። ወዶ ነው የሚጠጣው። ባለመድኃኒቱ አያስገድደው። መጀመሪያውም ባለመድኃኒቱ ወደ እኔ ናልኝ ብሎት አይደለም የሄደው። መዳን ፈልጎ ሰውየው ራሱ ወደ ባለመድኃኒቱ ይሄዳል። ባለመድኃኒቱ ቅጠላቅጠሉን ቀምሞ ይሰጠዋል ከበሽታው እንዲፈወስ። ያንን ጠጥቶ በሆዱ ውስጥ ይሁን በሌላ የሰውነቱ ክፍል ያለው በሽታ ይድንለታል አለ ቅዱስ ጎርጎሪዎስ ምሳሌ ሲመስ። ይሄ ብቻ አይደለም አለ፣ ሌላም ሰውነቱ ላይ ያበጠ ነገር ሊኖር ይችላል። ያንን ለማከም ባለመድኃኒቱ ሰውነቱ ምን ያደርገዋል አለ? በስዕለት ይቆርጠዋል። በመላጭ ይሁን በሌላ ነገር ይሁን በጥቶ ከውስጥ ያለውን ነገር ያወጣለታል። ቁስሉ እንዲደርቅ መድኃኒት ይነሰንስለታል፣ በመሸፈኛ ይሸፍነዋል አለ። ሁለተኛ የቅድሙ የሚጠጣ ነበር፣ ይሄ ደግሞ ቁስል ማከም ነው። ሶስተኛ ደግሞ አካሉ ይቆስልና መዳን የማይችል ይሆናል። ጣቱ ቆስሎ መዳን የማይችል ይሆናል። ምን ይደረጋል? ይቆረጣል አለ። ተቆርጦ ይጣላል። ሌላውን አካል ለማዳን ሲባል ተቆርጦ ይጣላል ብሎ ካህኑ ልክ እንደዚህ ነው አለ ቅዱስ ጎርጎሪዎስ። ካህን ልክ እንደዚህ ነው። ኃጢአት ሰርተን ወደ ካህናት በምንሄድበት ጊዜ የሰራነውን ኃጢአት አይተው በእግዚአብሔር ቃል በታዘዙት መሰረት በተሰጣቸው ስልጣን መሰረት ጾም እንድንጾም በማድረግ ስግደት እንድንሰግድ በማድረግ ጸሎት እንድንጸልይ በማድረግ ምጽዋት እንድንሰጥ በማድረግ ላስፈላጊው መፈወሻ የሚያስፈልገውን መንፈሳዊ መድኃኒት ይሰጣሉ። መንፈሳዊ መድኃኒት ይሰጣሉ። ቆርጦ ያስወግዳል ተብሏል አይደለ? አንዳንዴ ለአርባ ቀን ቤተ ክርስቲያን እንዳትገባ ብሎ ይከለክላሉ። ከምዕመናን ይለዩታል። በዚህ ስፍራ ሁንና ጸልይ፣ በዚህ ስፍራ ሁንና ስገድ፣ ስጋውን ደሙን እንዳትቀበል፣ ከምዕመናን ጋር እንዳትቀላቀል ብለው ይለዩታል። ዮሐንስ አፈወርቅ ይህን የንስሐ አንቀጽ በተረጎመበት ክፍል ምን ይላል? ወንድሞች አታውቁም እንዴ? በግ የሚያረባ ሰው አንድ በግ በሽተኛ ከሆነ ካልታመሙት በጎች ለይቶ ለብቻው ያስረዋል፣ ለብቻው ምግብ ይሰጠዋል፣ ለብቻው የሚጠጣ ውሃ ይሰጠዋል፣ መድኃኒት ያደርግለታል። ለምን? በሽታው ወደ ሌሎቹ በጎች እንዳይተላለፍ። ካህኑም እንደዚህ ያደርጋል፣ ምዕመናንን ለመፈወስ ከኃጢአት ቁስል ከኃጢአት ደዌ ከኃጢአት በሽታ ለመፈወስ ይህን ያደርጋል። መዳን አትፈልጉም? መፈወስ አትፈልጉም? ለምንድን ነው ንስሐ የማንገባው? ለምንድን ነው ወደ ካህናት የማንቀርበው? እስከ ማእዜኑ ታነክሱ በክልኤሆን ጌጋያትክሙ አለ ኤልያስ። እስከ መቼ ድረስ ስታነክሱ ትኖራላችሁ አለ። እነዛን የአክዓብን ሰዎች ሲወቅሳቸው እስከ መቼ ድረስ ነው ከእግዚአብሔር ቤት ርቀን ከንስሐ ርቀን ከካህናት ርቀን ከስጋው ከደሙ ርቀን የምንኖረው እስከ መቼ ነው? ልጆች ሳለን አይ እኔ ልጅ ነኝ አለን። ወጣቶች ሳለን አይ እኛ ወጣቶች ነን አለን። ጎልማሶች ስንሆን አይ እኛ ጎልማሶች ነን አለን። ሽምግልና መጣ። በሕፃንነትም በኃጢአት ውስጥ በወጣትነትም በኃጢአት ውስጥ በጉልምስና ዘመናችንም በኃጢአት ውስጥ በእርጅና ዘመናችንም በኃጢአት ውስጥ ይህ አይገባም። መድኃኒት እያለ ውሃ እያለ መታጠቢያ እያለ የነፍስና የስጋን ቁስል የሚፈውስ ቅዱስ ስጋው ክቡር ደሙ እያለ
ቅድም እንዳልኳችሁ የክርስቲያን ህይወት በመከራ ውስጥ ማለፍ አለበት። ለጽድቅ ሲሆን፣ ለመንግስተ ሰማያት ሲሆን። አንዳንዱን መከራ ግን በኃጢአታችን ምክንያት የምንጠራው መከራ ደግሞ አለ። ንስሐ ባለመግባታችን እምቢ በማለታችን ምክንያት የምንጠራው መከራ ደግሞ አለ። መከራን ንስሐ ባለመግባት፣ መከራን በኃጢአታችን ምክንያት እንዳንጠራ ስለ ክርስቶስ መከራ መቀበል ጽድቅ መንግሥተ ሰማያት ያስገኛል። በዚህ ዓለም ላይ እየኖሩ ስለ እግዚአብሔር ብሎ እየጾሙ እየጸለዩ መከራ መቀበል ጽድቅ ያስገኛል። ኃጢአት እየሰሩ መከራ መቀበል ግን የሥጋም የነፍስም ቅጣት ያስከትላል። ስለዚህ ወንድሞቻችን፣ እህቶቻችን ወደ ንስሐ እንምጣ። የእግዚአብሔር ወንዝ ወደ ተባለችው ወደ ቤተ ክርስቲያን፣ ወደ ወንጌል እንምጣ፣ እንፈወስ። በዚህ በትንቢተ ኢሳይያስ በምዕራፍ አንድ ላይ ለምንድን ነው ሰውነታችሁ የሚቆስለው? መድኃኒት እያለላችሁ ምን ነው እያለ ይጠይቃል እግዚአብሔር። ምን ነው መድኃኒት እያለ ለምን ትቆስላላችሁ ይላል። ስለዚህ እግዚአብሔር አምላካችንን በምግባር በሃይማኖት በንስሐ ልንፈልገው ይገባል። ይህን እንድናደርግ እግዚአብሔር አምላካችን በቸርነቱ ይርዳን። ወስብሐት ለእግዚአብሔር።